አሸባሪው ህወሓት በወራ ከያዛቸው የአማራና የአፋር ክልሎች እስኪደመሰስና ተጠራርጎ ወደ መጣበት እስኪመለስ ድረስ ታሪክ የማይረሳቸው ግፍና በደል በመፈጸም ጥቁር ጠባሳ ጥሎ አልፏል። በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ለአራት ወራት ያህል በቆየበት ጊዜ የሰብአዊ ድርጊት ፈጽሟል። የሽብር ቡድኑ በደላንታ ወረዳ በስቃ ቀበሌ ህዳር 24 2014 ዓ.ም 16 ንጹሃን ዜጎችን በጅምላ በመጨፍጨፍ 11ን በአንድ መቃብር በጅምላ ስለመቅበሩ የዓይን እማኞች ተናግረዋል። እንዲሁም አንዱ የዚህ ሰንበት ትምህርት ቤት ተማሪ ነው። ምንም አያውቅም። እንደገና በአሁኑ የ12ኛ ክፍል ተማሪ ነው። በጣም ጎበዝ ተማሪ ነበር። ምንም በማያውቀው እናት ቱሪ እያለ እናቱ በዱላ እያሉ ወስቴውስ ገደሉት። እኔ በአጋጣሚ ሆኖ ጓደኛዬ በጣም ወዶ ጓደኛዬ ሞቶብኛል። እርሰ መምህር ነው፣ መኩሪያ ደሳለ ይባላል። እሱ አያውቅም። ገጠር ነበር ያው ተሰዶ የሚኖረው በዛው ምክንያት እና ወደ ወገል ጤና ሲሄድ ሰላም ነው ብሎ እያሯሯጡ መንደር በዛ መንደር ወስደው ከአንድ ቤት ሰባት አውጥቶ በጥቅል እዚህ መቃብር ውስጥ 11ንም ረሸኗቸው ማለት ነው። በግፍ ተገድለው በጅምላ የተቀበሩት ሰዎች በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው ንጹሃን ዜጎች መሆናቸውን የአካባቢው ነዋሪዎች ይናገራሉ። የተገደሉት ሰዎች አንደኛው እርሰ መምህር ነው፣ ሌሎቹ ደግሞ እረኛም ተገድሏል። ከብት እያገደ ተገንቶ ቤት ውስጥ ደግሞ አውጥተው ዝም ብለው አውጥተው ባለቤቱንም ልጁንም የገደሉበት ሁኔታ አለ። ታጣቂም አይደሉ ሚኒሻም አይደሉ ንጹህ ዜጋ ናቸው የተገደሉት ማለት ነው። አዎ ተማሪዎቹን ራሱ እነዚህ የቆሎ ተማሪ ናቸው። እዚህ የአብነት ትምህርት ለመማር የመጡ ናቸው። ምንም አያውቁም። ነገር ግን እነሱን ሲደበድባቸው ነበር። እንዲሁም እዚህ የቤተ ክርስቲያኑን ጠባቂና አንድ ቄስ አንድ ቆሎ ተማሪ ሆነው ከወርታይ ሲመጡ ቄስ ነን እያሉ መስቀል ሁሉ አውጥተው እየለመኗቸው እያለ ዛቴ ከወስድ ወስደዋቸው ነበረ። ሊራሽ ሆናቸው ማለት ነው። የሽብር ቡድኑ በአካባቢው በቆየባቸው ጊዜያት የነዋሪዎቹን ጓዳ ሲያራቁትና ሲዘርፍ ቆይቷል ተብሏል። ይሄ ወራሪ ኃይል የተማሪ ኩፋዲያ እንኳ አይቀረውም አውልቆ ሲበላ ማለት ነው። እንኳን አይደለም ቀርቶ ቤት ውስጥ ያለው እና እዛ አካባቢ ላይ ምንድን ነው የቆሎ ተማሪዎች ማለት የቆሎ ተማሪዎችን ከኩፋዲያቸው ያለውን አውጥቶ ነው የሚበላው፣ አይደለም ቀርቶ ከቤት ውስጥ ማለት ነው። ያው ዲ ውዲውና ሽፍታ ምን አለ አስቀምጣቸዋል። ምንሽ ያለ ወታደር ታጣቂ ያለ አዝልቆ የሆና በቀረ የሚበላንጦ ይላሉ። እንጀራ ዝም ብለው እንዲያገኙ ሀገብ ወስተሞሰብ ቄጥ ነው የሚወስድ። ምንም አያስቀርም። በግ ምናምን ዶሮ እንቁላል ላይ ወስድ ያለው ብርም ስልክም በቃ ሀገኙ ያገኙትን ሁሉ ነገር በቃ የተው የሚወስድ ያለው ይደበድባሉ፣ ይማታሉ። በቃ ልብስ ምናምን ዲራ ልብስ ያገኙ ያንን ይወስድ ያለው ይዘርፉና። ወራሪው ቡድን ከጅምላ ግድያው በተጨማሪ ሴቶችን ደፍሯል። የነዋሪዎችን ንብረት የቻለውን ዘርፎ ያልቻለውን አውድሟል።